ሰላም ውድ የዋንቲው ተከታታዮቻችን ዛሬም እንደተለመደው እናንተ አስተማሪ ናቸው ባልናቸው ቪዲዮዎች ተመልሰናል። እናንተም ሰብስክራይብ ላይክ በማድረግ ቻናላችንን እንድትከታተሉ በአክብሮት እንጠይቃለን ማለት ነው። ዛሬ አንዳንዳችሁ ኮሜንት ላይ እንዳነበብኩት ዩቲዩብ እንዴት ነው የሚከፈተው ላላችሁኝ ዩቲዩብ እንዴት እንደሚከፈት ዛሬ አሳያችኋለሁ ማለት ነው። አዲስም ህግ አውጥቷል። እሱንም እናያለን አንድ ላይ ሆነን። ወደ ቻናላችን እንኳን በሰላም መጣችሁ። እሺ ተመልካቾቻችን አሁን ወደ ዩቲዩብ አፕሊኬሽኑን እንነካለን። ማሳያችሁ በአይፎን ስልክ ነው። እንዴት እንደምንከፍት አሳያችኋለሁ ማለት ነው። ወደ ዩቲዩባችን ገባን። ከላይ የምትታያችሁን የፎቶ ያለችበትን ከያችሁታችን ከነካም በኋላ ዩር ቻናል የሚለው አለ። እሱን እንገባለን። ይሄው እንደምታዩት እንደዚህ ነው። በዳር በኩል ያለችው የስክሪፕቶ ምስሏን ነካትና የዩቲዩባችሁን ስም ልክ ይሄውን እኔ የጻፍኩት የዩቲዩብ ስም ነው። በቀጣይ ደግሞ ዲስክሪፕሽን ግድ ነው። ዲስክሪፕሽን ስለ ቻናላችሁ መግለጽ ያለባችሁን በሙሉ ነገር ትገልጻላችሁ። ምን እንደምታሳዩ በቃ ለሰው ገብቶ ሲያየው የሚማርበትን ማሳየት አለባችሁ ማለት ነው። በቀጣይ ወደ እንመለስና ወደ እንዴት ፎቶዋችንን እንደምንቀይር አሳያችኋለሁ ማለት ነው። የካሜራ ምስል ያለባት አለች ያታውን ምነካት። እሷን ከነካም በኋላ ፎቶ ነው አሁን ነው ተነስታችሁ እስከ ጋለሪ ይላችኋል። ከጋለሪ የሚለውን ትነኩታላችሁ። ከዛ ይሄን ፎቶአችሁን እንዲህ ከመረጣችሁ በኋላ ሴቭ አድርጋችሁ ካስተካከልን በኋላ ሴቭ እንለዋለን። ስለዚህ አሁን ትንሽ ጠብቋትና ወደ ፎቶዋ ስትመለስ ታያችኋት። አሁን ቀየረ ማለት ነው። ወደ ቻናላችን እንወጣለን። ቪዲዮ አፕሎድ እንዴት እንደምናደርግ አሳያችኋል። ይሄው ክሬት የምትለውን ስንነኳት አፕሎድ ይሻላል። ሾርት ቪዲዮ ጎ ቱ ላይቭ የሚላለ ላይቭ መግባት እና አፕሎድ ለማድረግ ምናምን። አሁን ወደ ዩቲዩብ ስቱዲዮ ወስዳችኋለሁ ማለት ነው። ወደ ዩቲዩብ ስቱዲዮ እያንዳንዷን ነገር የምንጠቀምበት ነው። ይሄ ዋይቲ ስቱዲዮ የሚለውን እንነካዋለን ማለት ነው። ዋይቲ ስቱዲዮ አሁን ወደ ዋይቲ ስቱዲዮ እንገባለን። ያው ይሄ ቻናሌ ነው እና ምንም ቪው የለም፣ ታይም ሃወር የለም፣ ሰብስክራይብ 0 ነው ይላል። የአዲስ ዩቲዩብ ስለሆነ ነው። ከስር የምናያቸው አምስቶቹ ከስር በቀይ ዳሽቦርድ፣ ኮንታክት፣ አናሊስት፣ ኮሜንት፣ ፕሌሊስት የሚለው አለ። እነዚህ ማለት አሁን ኮንተንት ላይ ገባን። አሁን ቪዲዮዎችን ስንለቅ ነው ከስር የሚመጡት። የቪዲዮዎችን ይሄ አናሊስት ነው፣ ይሄ ታይማችን ነው፣ ይሄ ሰብስክራይቡ ነው ምናይበት ነው። ስንት ቤት ስንት እንዴት። አሁን ኮሜንት ላይ እንገባለን። ቀጣይ ዋች አወር የሚለው ላችሁ ኮሜንት ማለት ምንም ቪዲዮ ስላለቀቅን ኮሜንት ስለሌለ አያሳየን። ይሄ ደግሞ ፕሌሊስት ነው፣ ቪዲዮዎችን የሚቀመጡበት ቦታ ነው። በቀላሉ ዩቲዩባችንን ለመቆጣጠር ይረዳናል ማለት ነው። እንግዲህ ይህንን ይመስላል ዩቲዩብ እና የዋይቲ ስቱዲዮ። እንግዲህ የዛሬው ይህንን ይመስላል።
ሌላም አዳዲስ ለማየት ከፈለጋችሁ ሰብስክራይብ ላይክ በማድረግ ዋን ቲዩቦች ነን። በአዳዲስ ነገሮች እንመጣለን። እስከዛ ሰላም ቆዩልን። ቻው